ስራ የጀመረው ተደራጅተን ነው እዚህ ማለት ነው ጠቅላላው 90 ሰው ሆኖ ነው ጀመረ በፊት እቤትን ስራ ነበር አሁን ተደራጅተ ብለን ተደራጅተን እዚህ መተናል ቤት ተሰጥቶናል ስራ ጀምረናል አምስ ይሰራል በጥበብ ይሰራል ይሄም ሜትር በሜትር ነው የሚሸጠው ايه متر مش يسرال يتلاقي نجار بقى يبقى لبس اكل الله يزي يسرال انا هون عند اللي جالين بيت سبالين ما فيه بس شو ما نم تدارشوا ايه بيت يستوى تنو عند قبل كتما اجين بإدا تباب بشم ما سرام يهون بطلع يجوا إدا تباب سرا عند مانجست عند كل لا اجين بانشيتيف ملك ايه سرا عندي سرا تدارقوال የስራ አንድ ሶስት ወር ይሆናል ከጀምር ነው ማለት ነው የዚህን የእደ ጥበብ ስራ ንቅናቄ የጀምር ነው ሶስት ወር ሆኗል ማለት ነው በዚህ በሶስት ወር ውስጥ በተቻለ መጠን በብዛት የሸማ ስራ ነው ሲያከባቢ ያለው ከዛ በኋላ የሸክላ የተወሰኑ አሉ እንደዚሁም ይሄንን ምርቶች ደግሞ ለመስፋት በአጠቃላይ ወደ 400 አካባቢ የሚሆኑ ወደ 13 ማህበር የሚሆኑ ተደራጅቷል بنجمرም ያው ትንሽ ይሆና ጉለት አለ ቦታው ነው እንጂ ተቀየረው ማሽን ከመጣ ግን ያው አሪፍ ነው እንሻሻለን ብለን እናስባለን ለዛ ነው ወደዚህ መጣን ያው ለመለወጥ ማለት ሰርተ ያው በዚህ በሽመና በእጅ አሁን ደሞ በጉልበት ነው የምሰራው ማሽን ሲመጣ ያው ጊዜም ይቆጥባል ቶሎ በቀን በሳምንት የምሰራው በሰዓት ተራለ ግን ያው እንግዲህ እስከዛን ተብጋለን አሁን ባጭር ጊዜ ስለጀመር በተቻለ መጠን በዚህ ባጭር ጊዜ ውስጥ ደግሞ ይሄን መሬት ማለት ነው ይሄን የሚሰሩበትን ቦታ ወደ 2500 ካሬ ሜትር መሬት አግኝተናል በዚህ መሬት ላይ ወደፊት ያው ለማስፋፋት እቅድ ይዘናል ነገር ግን አሁን በጀመርነው ልክ አንድ ያለው ክፍተቶች አንድ የብድር ጉዳይ ነው ብድር ችግር አለ ማለት ነው ይሄንን ማመቻቸት የግድላል ሁለት በማሽን ሊዝ ነው አሁን ሲታይ በባህላዊ ነው ሲሰሩ ያሉት ይሄን ባህላዊ ወደ ዘመናዊ ለመቀየር አስፈላጊ ነው ማለት ነው ስለዚህ ይሄን ስራ የግድ በ2016 ውስጥ እቅድ ይዘን እየተንቀሳቀስን ነው እዚ ግሪኔሪያን እየሰራን ነው የአታክልት ቦታ ነው የድርጅት አታክልት ቦታ እየሰራን ነው አሁን ጨርሰናል ሁሉም ነገር ጨርሰናል አፈር አስገብተናል ሰው አንተተን ሁሉም ልንተክል ነው ስለዚህ አሁን ሁሉም ነገር ጨርሰናል ማለት ነው ስምጥታው ከተማ ንጹህ ለመኖራ ምቹ የሆነች ከተማ ብለን ነው ያዝነውና ለዛ ደግሞ አረንጓዴ አሻራና ግሪል ሌጋሲ በዛው ልክ ደግሞ ጽዳቷ የተተበቀች ከተማ ልንገነባ ነውና የህዝቡ ጥያቄ አሁን ግሪን እና ቆሻሻ ከኛ ይራቅ የሚል ሐሳብ እየመጣ ስለሆነ መንገድ ዳር ላይ ህዝቡ ግቢውን ዙራውን አካባቢውን እንዲያጸዳ ህብረተሰቡን እያማከረን እሱንም እየሰራን ነው የምንገኘው በከተማን በማስዋብና አረንጓዴና ጽዱ በማድረግ መራግብር አንዱ የመዘጋጃ ቤት አገልግሎት ስራ ነውና ይህንን ስራ ለመስራት በእቅድ ራሱ የሆነ የሰው ኃይል ተመድቦ ህብረተሰብ ተሳትፎ ተጨምሮበት 30/70 ከመዘጋጃና ከህብረተሰቡ ጋር እየሰራን እንገኛለን። ትላልቅ ኢንዱስትሪዎች የሚባሉ ሆቴሎች፣ የመንግስታዊ ተቋማት ግቢያቸውና ግቢያቸው የሚያካልሉ ቦታዎችን የራሳቸው የሆነ ግሪነሪ ሰርቶ ውበት እንዲሰጡት ከዛ ሰዎች እንዲማሩ የመረጉ ስራ ተጀምሯልና በተጨባጭ ውጤትም እያሳየ ነው። ይሄ ማስዋብ ብቻ አይደለም ለወጣቱ አንድም የተሞክሮ ነይ ለምምድ ቦታ እንዲሆን ሁለትም የገባት ሲስር እንዲሆንና ለወጣቱ የሥራ እድል የመፍጠር ስራ ራሱ እየተሰራ ነው። ይሄ እንግዲህ እየሰፋ ይሄዳል። ይሄ ወደ ግለሰቦች፣ ይሄ ወደ ጋራ የሲቲ ፓርክ የሰብሲቲ ፓርክና የቀበሌ ፓርክ ተብሎ በእቅድ ተቀምጦ እየሰራ የታቀደ ስራ ነው።